ሰላም ጤና ይስጥልን ተመልካቾቻችን፣ የሳምንታዊው የኢትዮ ኖርዌይ የዜና ዘገባ ዝግጅት ነው። አርሴማ መድኑ ነኝ። አበይት ርዕሶችን በማስቀደም ዜናዎቹ እንደሚከተለው አሰማችኋለሁ። የኮንሶ ህዝብ ስደትና ሰቆቃ መቀጠሉ፣ በሃርቦ ከተማ ሙስሊሞች ተመርጠው መታሰራቸውና ሌሎችንም ዘገባዎች ይዘናል። አብራችሁን ቆዩ። ሰሜን ጎንደር የሚካሄደውን ጦርነት የመሩት ሻለቃ ኃይላይ በአማራ ታጋዮች ተገደሉ። ሻለቃ ኃይላይ ይዞት የተንቀሳቀሰው የአማራ አርሶ አደሮችን ትጥቅ ለማስፈታት ወደ አንቃሽ የተመመው ጦር ሙሉ በሙሉ መደምሰሱ ተዘግቧል። ጦርነቱ በአርማጭሆ፣ መንደርጌ፣ አንቃሽ፣ ጃኖራ እስከ ቆላ ወገራ ድረስ ተካሂዷል። የትግራይ ልዩ ኃይሎች በጦርነቱ መሳተፋቸውንና ከፍተኛ ጉዳት የደረሰባቸው መሆኑን የአማራ ሬዲዮ ዘግቧል። በተጨማሪም በጦርነቱ መመከት ያልቻለው በወያኔ መኮንኖች የሚመራው የኢትዮጵያ ሰራዊት የአርሶ አደሩን ቤት በከባድ መሳሪያ እያቃጠለ መሆኑን ተዘግቧል። ቤታቸው በመቃጠሉ ምክንያት 500 ሰዎች ቀያቸውን ለቀው ተሰደዋል። በየቤቱም በመግባት ቤት ውስጥ የተገኙትን ሕፃናት፣ ሽማግሌዎችና ሴቶችን በወያኔ የሚመራው ሰራዊት እያሰቃየ ነው። በትግራይ ነጻ አውጪ ድርጅት መኮንኖች የሚመራው የኢትዮጵያ ሰራዊት በአማራው ላይ የሚያደርገውን ጭፍጨፋ ለመመከት አማራው ማህበረሰብ በያለበት እንዲደራጅና ትግሉን እንዲያግዝ ጥሪዎች ቀርበዋል። በተያያዘ ዜና በአርበኞች ግንቦት ሰባትና በአማራ ታጋዮች እየደረሰበት ያለውን ሽንፈት መመከት ስላልቻለ በወያኔ የሚመራው የኢትዮጵያ ሰራዊት ከሌላ ቦታ ኃይል እያሰባሰበ መሆኑን የግንቦት ሰባት ሬዲዮ ዘገበ። በዘገባው መሰረት በአንቃሽ አካባቢ የተንቀሳቀሰው በህወሓት የሚመራው ሰራዊት ሙሉ በሙሉ ተደምስሷል። በርካታ ታጋዮችም የነጻነት ኃይሎችን ተቀላቅለዋል። ኃይሉን ለማጠናከር ከምስራቅ እዝና ከትግራይ ሰራዊት እያንቀሳቀሰ መሆኑን ሬዲዮ ዘግቧል። በርካታ የመንግስት ወታደሮች ስርዓቱን እየከዱ አርበኞች ግንቦት ሰባትንና የአማራ ተጋድሎ አርበኞችን እየተቀላቀሉ መሆኑን የግንቦት ሰባት ሬዲዮ ዲሴምበር 9 ባቀረበው ዘገባ አስታውቋል። ዶክተር ታደሰ ብሩ ከአርበኞች ግንቦት ሰባት ሴት አርበኞች ጋር ቃለ ምልልስ አካሄዱ። የኢሳት የትምህርት ብልጭታ አዘጋጅ የሆኑት ዶክተር ታደሰ ብሩ ከሶስት ታጋዮች ጋር ቃለ ምልልስ አድርገዋል። ቃለ ምልልሱ የተካሄደው አርበኞቹ ከሚገኙበት ቦታ ድረስ በመሄድ ነው። አርበኞቹ ወያኔ በቅንጅት ወቅት ያደረገውን የምርጫ ማጭበርበር፣ በዜጎቹ ላይ የሚያደርሰው በደል እንዲሁም የወጣቶች መጨፍጨፍ አስቆጥቷቸው ጫካ መግባታቸውን አስረድተዋል። ቃለ ምልልሱ በሚዲያ የተለቀቀው ዲሴምበር 7 2016 ነው። ኮንሶ ህዝብ በኢትዮጵያ ታሪክ ታይቶ በማይታወቅ ሁኔታ ሰቆቃና ስደት እየደረሰበት ነው። በኮንሶ ትምህርት ቤቶች ሙሉ በሙሉ ተዘግተው እስር ቤትና የወታደር ካምፕ ሆነዋል። የጤና ተቋማት ስራቸውን አቁመዋል። በርካታ ሰዎች ታስረዋል፣ ተገለዋል። ህዝቡ ቀየውን ለቆ ተሰዷል። አርሶ አደሩ አላመረተም። አሁንም የእርሻ ስራውን መስራት አቁሟል። በየቦታው የሚሰሩ የኮንሶ ተወላጆች እየታደኑ እየታሰሩ ነው። በርካታ የኮንሶ ተወላጆች ራሳቸውን ለመከላከል ጫካ ገብተዋል። የኮንሶ ህዝብ ሰፊው የኢትዮጵያ ህዝብና የዓለም ሰብአዊ መብት ጠባቂ ድርጅቶችና የተባበሩት መንግስታት ከመጥፋት እንዲታደጓቸው እየተማጸኑ ነው። አቶ ሀብታሙ አያሌ ወደ ውጭ ሄዶ እንደሚታከም ገለጸ። ባለፈው አርብ ህዳር 23 ቀን 2009 ከተከሰሰበት የሽብር ክስ በነጻ የተሰናበተው አቶ ሀብታሙ አያሌ ወደ ውጭ ሄዶ እንደሚታከም ቢቢኤን ገልጿል። የቀድሞ አንድነት ፓርቲ የህዝብ ግንኙነት ኃላፊ የነበረው አቶ ሀብታሙ ሆምሮይድ በተባለ በሽታ በጽኑ ሲታመም እንደሰነበተ ይታወቃል። ውጭ ወጥቶ ለመታከም በተደጋጋሚ ለፍርድ ቤት አመልክቶ በተለያዩ ሰበቦች ማመልከቻ ውድቅ ሲደረግበት የቆየው አቶ ሀብታሙ በጠቅላይ ፍርድ ቤት ነጻ መባሉን ተከትሎ ውጭ ሄዶ ለመታከም ማቀዱን አስታውቋል። ሁሉም ሰው እንደሚያውቀው እጅግ የተንዛዛና የተጓተተ ፍትህ ነው ሲል
በፍርድ ቤቱ የደረሰበትን መንገላታት የገለጸው አቶ ሀብታሙ አያይዘውም በከፍተኛ ፍርድ ቤት አንድ ዓመት ከሁለት ወራት አካባቢ ፈጅቶ ነው ውሳኔ ላይ የደረሱትና በነጻ ለማሰናበት የወሰኑት። ከዚህ በፊት የጠቅላይ ፍርድ ቤት ችሎቱ በአጼ ኃይለ ሥላሴ ዘመን ያወጣውንና እስካሁንም ያልተሻሻለውን የሥነ ሥርዓት ሕግ አንቀጽ 288 እዝባር 5ን በተዛባ መልኩ ተርጉሞ በእስር ቆይተው ይግባኙን እንዲከታተሉ ብሎ አቃቤ ሕግ ይግባኝ ሲያቀርብ የጠቅላይ ፍርድ ቤት ችሎት ያንን ተቀብሎ በእስር ቤት እንድንቆይ ተደርጎ ነበር። ከብዙ መንገላታት በኋላ ለዛሬው ፍትህ መድረሳችንን ያለፈውን ያስታውሰናል ብሏል። በሐርቡ ከተማ ሙስሊሞች እየታሰሩ ነው። ምክንያቱ በግልጽ ባይታወቅም እስካሁን 11 ሙስሊሞች ታስረዋል። በከተማዋ ለረጅም ዓመታት የቁርአን ትምህርት በማስተማር የሚታወቁት ሼህ ሁሴን ሙሐዲስን ጨምሮ 6 ሙስሊሞች ዲሴምበር 9/2016 ታፍነው መታሰራቸው ታውቋል። ታፍነው ከታሰሩ የሐርቡ ከተማ ሙስሊሞች መካከል ሼህ ሁሴን ሙሐዲስ፣ ኡስታዝ ነስረዲን ሙሐመድ፣ አስራር ሰይደው መሐመድ ሁሴን የቆዳው መሸጫ ባለቤትና ሰይድ ኢማማሊ ይገኙበታል። የወያኔ ኮማንድ ፖስት አዛዦች የአማራ ተጋድሎን እየተቀላቀሉ ነው። የአማራ ልዩ ኃይል አመራርና ከወያኔ ኮማንድ ፖስቶች የአንዱ አዛዥ የነበረው ኮማንደር ዋኛው አዘዘው 10 በስሩ የነበሩ ወታደሮችን በመያዝ የአማራ ተጋድሎ አርበኞችን ተቀላቅሏል። ኮማንደር ዋኛው አዘዘው ህዝባዊ ተጋድሎ መቀላቀሉን ተከትሎ ሌሎች የኮማንድ ፖስት አዛዦች እንዳይከዱ በሚል ይታሰሩ ዘንድ ህወሓት ትዕዛዝ ማስተላለፉን መረጃዎች ይጠቁማሉ። የአማራ ባለሙያዎች ማህበር ለቤዲሳ ቡድን የጣና በለስ ፕሮጀክት መግዛቱን እንዲያቆም ግልጽ ደብዳቤ ጻፈ። የአማራ ባለሙያዎች ማህበር ከአፍሪካ ቢዝነስ ኮሚኒቲስ አገኘሁት ባለው መረጃ መሰረት ቤዲሳ የተሰኘው ቱርካዊ የቢዝነስ ካምፓኒ የጣና በለስ ፕሮጀክትን 75% ገዝቶታል። ይህ ፕሮጀክት በአማራ ክልል ይገኝ እንጂ ለአማራ ህዝብ ምንም አይነት ጠቀሜታ የለውም። በተቃራኒው ከፕሮጀክቱ የሚገኘው ገቢ የሚደረገው ለገዢው መንግስት ነው። አሁን አማራ ክልል ውስጥ ያለው አለመረጋጋት ለቢዝነስ የሚመች አይደለም። ይህ ህገወጥ ፕሮጀክት በሚሊዮን ለሚቆጠሩ የአማራ ተወላጆች መፈናቀል ምክንያት ሆኗል። አምነስቲ ዓለም አቀፍና ሂዩማን ራይትስ ዎችን ጨምሮ ሌሎች የሚመለከታቸው እንዳስረዱት የኢትዮጵያ መንግስት አሰቃቂ ሰብአዊ ጥሰት ከሚፈጽሙ መንግስታት አንዱ ነው። በኦሮሚያ ክልልም እንዲሁ ከፍተኛ አለመረጋጋት አለ። አማራና ኦሮሞ በአንድ ላይ የሀገሪቱን 70% ይሸፍናሉ። በኢትዮጵያ ያለውን የኢንቨስትመንት አደጋ በግሎባል አደጋ ጥናት ድርጅት ያጠናውን ጥናት ይመልከቱ። ስለዚህም ቤዲሳ ጣና በለስ ፕሮጀክትን ከመግዛት እንዲቆጠብ የአማራ ባለሙያዎች ማህበር ያስረዳል። በአገሪቱ ሰላምና መረጋጋት የህግ የበላይነት ሲተገበር ቤዲሳ ኢትዮጵያ ውስጥ በመግባት አትራፊ ድርጅት እንዲያቋቁም ይበረታታል ሲል ማህበሩ ገልጿል። ግልጽ ደብዳቤውን በአሜሪካ፣ በለንደን፣ ቤልጅየም እና አዲስ አበባ ለሚገኙ የቱርክ ኤምባሲዎች ዲሴምበር 4 2016 በጻፈው ደብዳቤ አስታውቋል። የኢትዮጵያውያን ሴቶች መብት ማዕከል ኢትዮጵያ ውስጥ በአስቸኳይ ጊዜ አዋጁ ምክንያት የሚደረገውን ሰብአዊ መብት ረገጣ አወገዘ። በአስቸኳይ ጊዜ አዋጁ ምክንያት በወጣቱ፣ በጋዜጠኞች፣ በሰብአዊ መብት አክቲቪስቶች እና ፖለቲከኞች በግፍ እየታሰሩና እየተገደሉ ነው። ኢትዮጵያውያን አብረው እንዳይቆሙ በአስቸኳይ ጊዜ አዋጁ ተከልክሏል። ራሱ መንግስት ያመነው እንኳን 12000 የሚጠጉ ኢትዮጵያውያን በእስር ቤት መታጎራቸውን አስረድቷል። አሁን ደግሞ ይባስ ብሎ የኦሮሞ ፌዴራላዊ ኮንግረስ ሊቀመንበር የሆኑትን ዶክተር መራራ ጉዲናን አስሯል። በኢትዮጵያውያን ላይ የሚፈጸመው በጅምላ የማሰር አካሄድ ዘመን የማይሽረው የአይምሮ ጠባሳ ያስከትላል። ስለዚህም የሰብአዊ መብት ድርጅቶችና የኢትዮጵያውያን መንግስት በገንዘብ ድጎማ ያቆሙት ምዕራባውያን መንግስታት በኢትዮጵያ መንግስት ላይ አስፈላጊውን ጫና እንዲያደርግ በጥብቅ እንጠይቃለን ሲል የኢትዮጵያ ሴቶች መብት ማዕከል ዲሴምበር 4 2016 አሳስቧል። ደሞዝ ለሁሉም ዜጋ በወር ገለን በተለይ በድሃ ሀገሮች ጠቀሜታው የጎላ መሆኑን
በኦስሎ ዩኒቨርሲቲ የኢኮኖሚክስ ፕሮፌሰር የሆኑት ፕሮፌሰር ካለሞን አስታወቁ። ለሁሉም ዜጋ ደሞዝ የመክፈል ዘዴ ከኖርዌይ ይልቅ ለደሃ ሀገሮች በጣም ጠቀሜታ አለው። ይሁን እንጂ ዜጎቿ ጥሩ የኑሮ ደረጃ ላይ የሚገኙት ኖርዌይም ለሁሉም ዜጋ ደሞዝ የመክፈል ዘዴ ማሰባ መልካም ነው። ስራውን ሁሉ ሮቦት ከመውሰዱ በፊት ደሞዝ ለሁሉም ዜጋ የሚለውን አሰራር ብናስብበት መልካም ነው ብለዋል ፕሮፌሰሩ። ዩኒቨርሳል ቤዚክ ሼር በሚል በጉዳዩ ዙሪያ በርካታ የምርምር ጽሑፎችን አውጥተዋል። ፊንላንድ ከ2017 ጀምሮ ስራ ለሌለው ዜጋ ሁሉ በወር 560 ዩሮ ለመክፈል ወሰናለች። ይህ ውሳኔዋ የመጀመሪያዋ ለዜጎች ሁሉ ደሞዝ ከፋይ አገር ያደርጋታል። በሚመጡት 20 ዓመታት ውስጥ አሁን ያለውን ስራ ቢያንስ 50% የሰው ኃይል ሳይሆን ቴክኖሎጂ ይሰራዋል። የፋፎ ተመራማሪ የሆኑት ቶን ፍሎተን የፊንላንድን እርምጃ አድንቀውታል። ኖርዌይ የሶሻል እርዳታ ሲስተም እለት እለት ለዜጋ ሁሉ ደሞዝ መክፈል ብዙም አያጣድፍም። በድሃ ሀገሮች ግን ደሞዝ ለሁሉም በፍጥነት መጀመር አለበት። የተባበሩት መንግስታት ደሞዝ ለሁሉም በድሃ ሀገሮች መርህ ግዴታ ሊያደርገውና በቶሎ ሊያስፈጽመው ይገባል። ህንድ ደሞዝ ለሁሉም የሚለውን መርህ ለመተግበር በመንገድ ላይ ናት። ደሞዝ ለሁሉም እንደ ህንድ አይነት ሰፊ ሀገር የበለጠ ውጤታማ ነው። በህንድ ሀገር ከህዝቡ 3% ብቻ ነው ግብር የሚከፍለው። ደሞዝ ለሁሉም ቢጀመር ግን በርካታ ሰው ግብር ማስከፈል ያስችላል ሲል foshing.no ዲሴምበር 9 2016 ባወጣው ጽሑፉ አትቷል። ድሮ ህመም ምክንያት መንገድ ላይ ወድቆ ያገኘችው ናይጄሪያዊ ህፃን ከሞት የታደገችው በጎ አድራጊ የ2016 የፈረንጆች አመት ተጽዕኖ ፈጣሪ ምስጉን ሰው ሆና ተመረጠች። የኖርዌይ ዜግነት ያላት ሚስ ላቨን በሞትና በህይወት መካከል ሆኖ እጅግ የከሳ ህፃን መንገድ ዳር ስትዝናና ትመለከታለች። እሷ ስትንሸራሸር ህፃኑ ደግሞ በረሃብና በህመም ሲሰቃይ በታላቅ ሀዘኔታ ለጉዞ ከያዘችው ውሃና ብስኩት ትሰጠዋለች። የ2 ዓመት ዕድሜ ያለው ህፃን የአእምሮ በሽተኛ ነው ተብሎ በወላጆቹ የተከዳ ነው። ሚስ ላቨን ግን ከምትዝናናበት ቀንሳ ውሃ ሰጠችው፣ አጠበችው፣ ብስኩትም አቀረበችለት። በመንፈስ አቀረበችው። መዝናናቷን ሰርዛ ወደ ሐኪም ቤት ወሰደችው። ህፃኑ የታከከውን ሞት ድል ነስቶ በ2 ሳምንታት ውስጥ መራመድ ጀመረ። ሚስ ላቨን የህፃኑን ፎቶ በፌስቡክ ገጿ ለቀቀችው። ሚሊዮኖችም ተቀባበሉት። ብዙዎች የእርዳታ እጃቸውን ዘረጉ። ህፃኑም ዳነ። በላቨን ሩሩ እጆች ተፈወሰ። ሚስ ላቨንም የ2016 ከእነ ትራምፕ፣ ኦባማ እና ፑቲን ሌሎችም ስመጥር ሰዎች ሁሉ ልቃ የ2016 ተጽዕኖ ፈጣሪና ምስጉን ሴት ተብላ ተመረጠች። በእርግጥም የአእምሮ በሽተኛ ተብሎ በወላጆቹ ተከቶ በሞት ሰራዊት የተከበበን ህፃን ማዳን ከሰብአዊነት ባለፈ የርህራይና የማስተዋል ውጤት ነው። ሚስ ላቨን ከምትዝናናበት ቀንሳ ብቻ ህፃኑን አዳነችው። ሌላ ትርፍ ወጪ አላወጣችም። የእኛ ትርፍ የሆኑ ነገሮች ሁሉ የሌላውን ህይወት ያድናሉ የምትለው ላቨን የተጣለውን ህፃን በማዳኗ ቀድሟ ከራሷ ህሊና የመንፈስ ሽልማት እንዳገኘች ተናግራለች። ኢንዲፔንደንት እንደዘገበው ለዚህ ሳምንት ያዘጋጀናቸው እነዚህ ነበሩ። እስከ ቀጣይ ሳምንት መልካም ጊዜ።